እሺ ቀጥሎ ምን እንደምናደርገው ሪፖዚተሪውን ምን እናርገው ክሎን እናርገው ሶ ወደ ኋላ እንመለስ ያለንበት ቦታ ላይ ሶ እዚህ ፎልደራችን ላይ ክሬት ያደረግነው ዋናው ፎልደራችን ላይ ነው እዛ ላይ ነው ክሎን የምናደርገው ክሎን የምናደርጋቸው ሁለቱን ነው አንደኛ ጀጀሩ ነው ጀጀሩ ክሎን ሆኖ አልቋል ቀጥሎ ደግሞ ሳንድ ቦክሳችን ነው ሶ ሁለቱንም ክሎን አድርገን እንጨርሳቸው እሺ እነሱ ክሎን እስኪያደርጉ ድረስ እንቀጥል ወደ ጀጀሩ ፎልደር ቼንጅ ዳይሬክተሪ እናደርጋለን ቀጥሎ ቨርቹዋል ኢንቫይሮንመንት ክሬት እናድርግ እዚህ ውስጥ ሶ የሳንድ ቦክስ ማልቆልናል እሺ ወደ ጀጀሩ ፓርት እንሂድ ሶ ጀጀሩ ፓርት ላይ ቨርቹዋል ኢንቫይሮንመንት ክሬት አደረግን ክሬት ካደረግን በኋላ አክቲቬት እናደርጋለን ያው እንደምታውቁት ሶ አክቲቬት አድርገን ምን እናደርጋለን ማለት ነው ሪኳየርመንቶቹን እንጭናለን ማለት ነው ቅድም ባክኢንዱ ስንሰራ ከነበረው ጋር ተመሳሳይ ስቴፕ ነው የምትሄዱት ሶ አክቲቬት ለማድረግ ሶርስ ኢንቫይሮንመንት ውስጥ ነው ቢን አክቲቬት የምትል ባሽ ፋይልን ነው ሶ እሷ ውስጥ የሚያስፈልጉን ሪኳየርመንት ፋይሎች ሪኳየርመንት አይደለም እያለ ነው እሺ ኔሙን ተሳስተን ሊሆን ይችላል ፒፕ ኢንስቶል -r requirements ትቀራለች ለዛ ነው እሷን አስተካክሏት እናንተ እሺ እሱ ኢንስቶል እስኪያደርግልን ድረስ ሌላውን ስራ መስራት እንችላለን ሶ እሱ የሚያስፈልጉትን እነ ፍላስክ የመሳሰሉትን እየጫነ ነው እሺ ወደ ሳንድ ቦክሱን እንግባ ቼንጅ ዳይሬክተሪ አድርገን እዛ ላይ የሚያስፈልገን ሲኮምፕ አለ እሱን እንጭናለን ማለት ነው እሺ ይሄ እየቀጠለ ነው እኛ የራሳችን ወደ ሳንድ ቦክስ ገብተን የምንፈልገውን ስራ እንጀምር ሶ እዛ ላይ በሩት ነው የምትጭኑት ሊብስ ሲኮምፕ የሚባል አለ እሱን ነው የምንጭነው እሱም እንደሚያደርግልን ዋና በኦኤስ ተጠቅሞ የምንፈልጋቸውን ፓራሜትሮች ሰጥተን ኦር ኮማንዶች ሰጥተን ኤክስኪዩት የሚያደርግልን ማለት ነው